ያሰብንበት ቦታ ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ያሰብንበት ቦታ እንደንደር የማሽከርከር ብቃት ልዱ ወደላችው ከቷት እንዱ ካደዛሽ እስካልኮርቅን እናሽከርክር ተጠቅቀን ድካም ክንፋሳ ቢዞ ትራንስፖርት ለአንድ ሀገር እድገት አበርክቶ ከሚያደርጉ ዘርፎች መካከል አንዱ ነው። በተለይም የመንገድ ላይ ትራንስፖርት እየዘመነና የመንገዶች ግንባታ ምቹነት እያደገ በመጣ ቁጥር የህብረተሰቡ ኑሮና የሀገር ኢኮኖሚ በዚያው ልክ ይሳለጣል። ይሁን እንጂ በእነዚህ ዘመናዊና ምቹ መንገዶች የትራፊክ ህግና ደንቦችን አክብረን በአግባቡ መጠቀም ካልቻል ኑሮንና ኢኮኖሚን ከማሳለጥ በተቃራኒው ህይወት ያቃውሳል። ለሀገር ተስፋ፣ ለቤተሰብ መከታ የሚሆኑ ዜጎችን ህይወት በትራፊክ አደጋ በቅጽበት ማጣትና ሁልጊዜ መርዶ መስማት እየተለመደ መጥቷል። የትራፊክ አደጋ የብዙ ባለራዮችን አገር ተረካቢ ወጣቶችንና የህፃናትን ጭምር ህይወት በማሳጣት ህልም ማምከኑን ቀጥሏል። ለመሆኑ ይህ ቅጽበታዊ አደጋ ህይወት እየነጠቀ አካል እያጎደለና ንብረት እያወደመ የሚዘልቀው እስከ መቼ ይሆን? ጤና ይስጥልን የተከበራችሁ የትራፊክ ደህንነት ፕሮግራማችን ተከታታዮች፣ በዛሬው መሰናዷችን በቅርቡ በጉለሌ ክፍለ ከተማ የደረሰውን የትራፊክ አደጋና ሁለት ህፃናትን ጨምሮ የሰባት ሰዎችን ህይወት የነጠቀውን ዘግናኝ የትራፊክ አደጋ መነሻ በማድረግ በመዲናችን አዲስ አበባ ህብረተሰቡና አሽከርካሪዎች በተለይም ተማሪዎች የትራፊክ አደጋን አስከፊነት ከመረዳት አንጻር ያላቸውን ግንዛቤና ትምህርት ቤቶች አካባቢ የሚደርሰውን የትራፊክ አደጋ ለማስቀረት እየተሰሩ ያሉ ስራዎችን በተመለከተ የተለያዩ አካላትን አነጋግረናል። አብራችሁን ቆዩ። የትራፊክ ህግና ደንብን አክብረው የሚንቀሳቀሱና ሙያዊ ኃላፊነታቸውን በአግባቡ የሚወጡ ምስጉን አሽከርካሪዎች የመኖራቸውን ያህል፣ አንዳንዶቹ ደግሞ ግዴለሽ በመሆን በተለይም ከፍጥነት ወሰን በላይ በማሽከርከር የሰውን ህይወት ሲቀጥፉ፣ አካል ሲያጎድሉና የራሳቸውንም ህይወት ሲያመሰቃቅሉ ይስተዋላል። በቅርቡ በጉለሌ ክፍለ ከተማ ሽሮ ሜዳ አካባቢ በደረሰው የትራፊክ አደጋ ተጎጂና የአይን እማኞችን አነጋግረናል። ወዳው ትግሬና ይግሬ ወገቤን ትንሽ ሳይመታኝ አይቀርም። የዛሬው ያሳየኝ ነገር በጣም ያሳዝናል። ዛሬ የሰው ልጅ እንደዚህ እናትና ልጅ እኮ አብራ ተሰፍራለች። እዚህ ስላሴ ጋር ሲደርስ መኪናው ድምፁን ቀየረ፣ ጎጋ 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 ማለት ጀመረ። ከዛ እያለ ጤና ጣቢያ ጋር ሲደርስ በጣም በረረ። ባሱ ከፊት ነበረ። ባሱ ሸወደና ወደዚህ ወደ እንቱ ጥግ ያዘዘና አጋጨው። በጣም አስቸጋሪ ነው። የትራፊክ አደጋ በጣም አስፈሪ ነው። ጀመረ በጣም አስፈሪ ነው። በጣም እንግዲህ እግዚአብሔር ምሕረቱን አውርድን እንጂ በጣም ከባድ ነው። በብዛት አሁን ብዙዎቻችን የቤታችን ጥንቃቄ የቤታችን ችግር ሳንጨርስ ሀሳባችን ይዘን ነው አሽከርካሪ የምንሆነው። መሪ የያዘ ሰው እግረኛን ጥንቃቄ ምንም ነገር ቦታ አይሰጥም፣ ዜብራ አይጠብቅም። የትራፊክ አደጋን ለመቀነስ በመጀመሪያ የችግሮቹ ምንጭ ማወቅና መፍትሄ ማፈላለግ ያሻል። በጉለሌ ክፍለ ከተማ ሽሮ ሜዳ አካባቢ ስለደረሰው አስከፊ የትራፊክ አደጋ መንስኤው ምን ይሆን ስንል በአዲስ አበባ ፖሊስ የትራፊክ አደጋ ምርመራ ቲም ኃላፊ የሆኑትን ምክትል ኢንስፔክተር ስጦታው ወልዴን ጠይቀን በምርመራ የተደረሰበትን ውጤት እንዲህ ሲሉ ያስረዳሉ። ተጠርጣሪ እያሽከረከረ ከቁስቋም ወደ ሽሮ ሜዳ አቅጣጫ በመጓዝ ላይ ያለ ሽሮ ሜዳ አካባቢ የሚገኘው እንጦጦ አምባ ሁለተኛ ደረጃ ትምህርት ቤት አካባቢ ሲደርስ እግረኞችን ገጭቶ ተሽከርካሪው የተገለበጠበት ሁኔታ ነው ያለው። በአደጋው በአጠቃላይ ወደ 12 ሰዎች ላይ ጉዳት የደረሰ ሲሆን
ከ12ቱ ሰዎች ውስጥ የሰባት ሰዎች ህይወት አልፏል። አምስት ሰዎች ላይ የአካል ጉዳት ደርሷል ማለት ነው። ተሽከርካሪው ከአካባቢው ካሉ ሰዎች እንደተረዳ ነው። የአደጋውን አደራረስ ሁኔታ ስንመለከተው ተሽከርካሪው ከፍተኛ ፍጥነት ያለው መሆኑን የሚያሳየው ይህን ነገር ደግሞ ለማወቅ ተሽከርካሪው አደጋውን ካደረሰ በኋላ ከመንገድ ወጥቶ የተገለበጠበት ሁኔታ አለ። አደጋ ሲደርስ ይህን ያክል ከመንገድ ወጥቶ ሊገለበጥ የሚችልበት ሁኔታ ፍጥነት ሲኖረው ነው። የአደጋው መንስኤ ከመጠን በላይ ፍጥነት ነው አደጋው እንዲደርስ ምክንያቱ ማለት ነው። በሌላ በኩል የእግረኞች መንገድን በመጠቀም ለህይወታቸው ዋጋ እየሰጡ በትራፊክ አደጋ ምክንያት ሊከሰት ከሚችለው ጉዳትና የኑሮ መመሰቃቀል ራሳቸውን የሚጠብቁ ቢኖሩም በዚያው ልክ ደግሞ ተገቢውን ጥንቃቄ የማያደርጉ የህብረተሰብ ክፍሎች ቁጥራቸው ቀላል አይደለም። በተለይም አንዳንድ ተማሪዎች እያሳዩት ያለው መዘናጋት ዋጋ ሊያስከፍል ይችላል። በአብዛኛው ማለት ይቻላል ወላጆቻችን የመንገድ አጠቃቀም ስርዓት ከተማ ክልል ውስጥ እንደምንመለከተው ነው። እንግዲህ ዝብርቅርቅ ያለ ነገር ነው እያየን ያለ ነው። ህግና ደንብ ላይ ያለ አፈጻጸም ላይ ግን ክፍተቶች እንዳሉ የሚያሳዩ ነገሮች እንዳሉ ሁሉ ጥንቃቄን የዘወትር መርህ በማድረግ የሚንቀሳቀሱ ወላጆች በጣም ውስን ናቸው። አንደኛ ልጅን ራሱ ሲያሻገሩ በአግባቡ ይዘው አይደለም እያሻገሩ ያሉት። በተገቢው መልኩ ርቀትን ጠብቆ በመሻገር በኩል ክፍተቶችንም እያስተዋልን ያለ ነው። ይሄም አንድ ራሱን የቻለ አደጋው ላይ አስተዋጽኦ ይኖረዋል የሚል እምነት አለኝ። ሁለቱንም ጠቅለል ሳረግ እዚህ ላይ ስራዎች ያስፈልጋሉ። እንደ ውጫዊ ምክንያቶች የሚነሱ ዘርፈ ብዙ የአሽከርካሪ የስነ ምግባር ግድፈቶችና የብቃት ማነስ ችግሮች ከተማችን ውስጥ እያስተዋልን ያለ ነው። እኛ ቆመን እያሻገርን አልፎ የሚሄድብን ሰው አለ። ግን እንዲቆሙ ደግሞ እንትን እኛ እንነግራቸዋለን፣ ከዚያ እናሻገራለን። ሁለት ሁለት ስለሆነን የምንሰራው በጣም ነው የሚታዘዙልን። እና የአንድ ሰው በመሀል አንድ ሰው ደግሞ ወደዚህ ያለው ቁምና በጣም ቁሙ ስንላቸው ይታዘዙልናል። አንዳንድ ሰዎች ልናሻግራቸው እናሻግራችሁ ተብለን እንዲህ ሲልሉ ዝም ብለው የሚያልፉ አሉ። በዳር ውጡ ስንላቸው አንዳንዶቹ የሚወጡም አንዳንዶቹም ሳይሰሙን የማይወጡም አሉ። አሽከርካሪዎች በአግባቢ ይቆምልና የምንላቸውንም እንትን ይሉልናል። ሰው ስናሻግር ስናቆማቸው በስትክክል ይቆሙልን። ተማሪዎች ላይ በቃ እኛን አይተው ዜብራ ጋር ይመጣሉ። እኛ በስትክክል እናስተናብራለን። በቃ በሚወጡበት ሰዓት አንዳንድ እግረኞች ላይ እና በብዛት ደግሞ ተሽከርካሪዎች ላይ ግንዛቤ የለም። ዋና ትራፊኮቹ ምናምን ካልሆኑ በስተቀረ እኛ ላይ እንደዚህ የመሰማት እንትን የለንም። አሉ ደግሞ አክብረውም ሲቆሙም ቁሙ ስንላቸው ስናስቆማቸው የሚቆሙ አሉ። ጥሶ የሚሄድ ደግሞ አለ። ጥንቃቄ እናደርጋለን ማለት ይከብዳል። ጥንቃቄ ያው በሚያደርጉ ሰዎችም አሉ፣ በዛው ልክ ደግሞ የማያደርጉ ሰዎች አሉ። እና እዚህ ጋር ሁለቱም ወገን ጥንቃቄ ካላደረገ ሕይወት በማንኛውም ሰዓት እንትን ሊል ይችላል፣ ሊጠፋ ይችላል። ጥናቶች እንደሚያመላክቱት ቁጥራቸው ቀላል የማይባሉ አሽከርካሪዎች የተሽከርካሪያቸውን ደህንነት በወቅቱ ባለማስመርመር ለትራፊክ አደጋ መከሰት ምክንያት እየሆኑ ይገኛሉ። የተሽከርካሪ ቴክኒክ ምርመራ ከሚያደርጉ ተቋማት መካከልም ተገቢውን ትኩረት የማይሰጡ ያጋጥማሉ ተብሏል። የመኪናንም ባህሪ አለማወቅ፣ የተሽከርካሪን ባህሪ ለማለት ፈልጌ ነው፣ በድምፅ አለመለየት ክፍተቶች እንዳሉ የተለያዩ ሙያተኞች ስልጠና በምንሰጥባቸው መድረኮች እንደ አንድ መነሻ ሀሳብ በማድረግ ግንዛቤ ሲሰጥ ያዳመጥኩት ነገር አለ። እኔም የወሰድኩት ነገር አለ። አንድ አሽከርካሪ መኪናውን ከማስነሳቱ በፊት ምን ማድረግ እንዳለበት ማወቅ መቻል አለበት። ይህንን የማያውቅ የተሽከርካሪ አሽከርካሪ ራሱንም ለአደጋ ያጋልጣል፣ በዜጎች ላይም አደጋ ያደርሳል። ተሽከርካሪዎቹ ጥንቃቄ በየአመቱ መቼ ሲታደሳል አለም፣ ግን ውስጡ ያለውን ነገር ሁላችንም እናውቀዋለን። የማይመጥኑ መኪናዎች አልፎ ይመጣሉ። ይሄ መጠየቅ ያለበት እኮ የመንግስትም አካል መጠየቅ አለበት። ቦሎ ስታደስ እኔም አሽከርካሪ ነኝ በራሴ አይደለም። ስለዛ ተቆጣጣሪም ለይምሰል ለራሱ ነው እንጂ የሚቆጣጠር አይደለም ያለው። ይሄን ከዚህ በፊትም በሬዲዮም ሁሌ ይህንን ነገር ይነገራል፣ ግን የሚሰማን አካል አጣን።
ተሽከርካሪዎቹም ደግሞ ማን ነው በቂ ሆኖ አይደሉም የሚጭኑት፣ ሎድ አድርገው ነው የሚጭኑት። አሁንም በአስቸኳይ መንግስት ይህን ነገር ላይ ይገባዋል። ይሄ መንገድ ስፒድ ብሬከር በየቦታው መደረግ መቻል አለበት። ዛሬ አይደለም የዛሬ 3 ሳምንት ነው 4 ሳምንት የሞተ ሰው አለ በየጊዜው ከዛ ጋር ሲመጣ። ይሄ መንገድ ቁልቁለት መንገድ ነው። መኪናዎቹ ደግሞ ዘመናዊ መኪናዎች አይደሉም፣ በጣም ኦልድ የሆኑ መኪናዎች ናቸው። ስለዚህ ለዚህ መንግስት የሚቻለውን ያህል መቆጣጠር አለበት። ለትራፊክ አደጋ እንደ ስጋት ከሚቀመጡት ነገሮች መካከል ሌላኛው አንዳንድ ትምህርት ቤቶች በጠዋቱ ክፍለ ጊዜ የመግቢያ ሰዓት ሳይደርስ ግቢው አይከፈትም በሚል ምክንያት ተማሪዎች ውጭ እንዲቆዩ እንደሚያደርጉ፣ ይህ ደግሞ በተለይም መንገድ ዳር በሚገኙ ትምህርት ቤቶች የሚማሩ ተማሪዎችን ለትራፊክ አደጋ የመጋለጥ እድል እንደሚጨምር ተጠቅሷል። በምንሻገርበት አካባቢ ምናምን ጥንቃቄ አለን፣ ግን አንዳንድ ተማሪዎች አሉ በዜብራ የማይጠቀሙ ሊኖሩ ይችላሉ። ያው በዛ ምክንያት ይመስለኛል አደጋውም የሚደርሰው። አንደኛ ነገር እዚህ ጋር ተማሪዎች መታወቂያ ሳይኖራቸው ጸጉር ሳይቆረጡ ዩኒፎርም ሳይኖራቸው በሚቆሙበትም አካባቢ ውጭ ላይ ስለሚቆሙ ያው ሊገጩም ይችላሉ። ያው ይህን ደግሞ ማስተካከል የሚችለው ትምህርት ቤቱ ነው። ትምህርት ቤቶች አካባቢ የሚደርሱ የትራፊክ አደጋዎችን ለማስቀረት የተማሪ ትራፊኮችን በማሰልጠንና በመደገፍ የተለያዩ ስልቶችን በመቀየስ እየተሰራ እንደሆነ ተገልጿል። የትራፊክ አደጋን ለመከላከልና ለመቀነስ እንግዲህ ቅድመ መከላከል ስራዎችን እየሰራን ያለ ነው። ቅድመ መከላከል ስራዎችን ያው አንደኛው በግንዛቤ በመፍጠር ነው። ግንዛቤ የምንፈጥርባቸው በእምነት ተቋሞች፣ በትምህርት ቤቶች እንዲሁም ደግሞ በተሽከርካሪ አሽከርካሪ ተቋሞችና በሌሎች ቅርብ በሆኑ በተለይ ከዚህ ከሚመለከታቸው አካላቶች ጋር በጋራ በመሆን ስራዎችን እየሰራ ነው። ብዙ ስራዎችን እንደ ክፍለ ከተማም በከተማ ደረጃም እንዲሁም ደግሞ በቀጠና ደረጃም ስራዎችን እየሰራ ነው ያለ ነው። አደጋውን ለመከላከል በቅድመ መከላከሉ ላይ ማለት ነው። ግንዛቤ ከመፍጠር ጎን ለጎን ትምህርት ቤቶች አካባቢ ጋር ምን ምን ያስፈልጋሉ ብለን በዝርዝር ስራዎች እየተሰሩ ነው ያሉት። በዋናነት ምልክትና ማመልከቻ የሚያስፈልግባቸውን 25 ትምህርት ቤቶች ለይተን ለማዕከላዊ ቅርንጫፍ ትራፊክ ማኔጅመንት ኤጀንሲ መረጃ የሚሰጥና የሚያስጠነቅቁ ምልክቶች እንዲተከሉልን በደብዳቤ ያቀረብንበት ሁኔታ አለ። መልሱን እየጠበቅን ያለ ነው። ከግንዛቤ ቲሞች ጋር በመሆን አብረን ለማታ ተማሪዎች ሳይቀር እኛ ስለ መንገድ ደህንነት ሰፊ ግንዛቤ ሰጥተናል ብለን ነው የምናስበው። ትራፊክ አደጋን ለመከላከልን በማሰብ በተማሪዎች መውጫና መግቢያ ሰዓት ላይ ጠዋት በሚገቡበት ሰዓት ላይ እና ከሰዓት በሚወጡበት ሰዓት ላይ የተማሪ ትራፊክ ፖሊስ ወይም ረዳት ተማሪ ትራፊኮችን አሰልጥነን አሰማርተናል። በቂም ባይሆን ላለው በጊዜው በቃ ለከፍተኛ የትራፊክ አደጋ ተጋላጭ ናቸው ባልናቸው በለየናቸው ትምህርት ቤቶች ለነሱ እነዚህን ያህል ተማሪዎች አሰማርተን ስራውን እየሰራን ያለን። ነገር ግን ይሄ ነገር በቂ ነው የሚለው ነገር በቂ ላይሆን ይችላል። ግን ምን አለ መሰለህ፣ ለአሽከርካሪዎች አሁን በየጊዜው የተለያዩ ስልጠናዎችን እየሰጠን ያለን እንደ ኤጀንሲም እየተሰጠን ያለው ለታክሲ ማህበራት፣ ለአንበሳ አውቶቡስ አሽከርካሪዎች፣ ለተለያዩ አሽከርካሪዎች ደንብ ቁጥር 95 ላይ እሱ ላይ ግንዛቤ እየተፈጠረ ነው ያለው። ግን በዚያ ልክ አውቆታለሁ የሚለው ነገር የሁሉም ጥያቄ ነው የሚሆነው። ነገር ግን ምንድነው አሁን እኛ ግንዛቤዎችን በትምህርት ቤት ላይ ለትምህርት ቤቱ ማህበረሰብ አጠቃላይ ላለው ማህበረሰብ ጠዋት በሰልፍ ቦታ በመገኘት እንዲሁም የማታ ተማሪዎችን ማታ በሚገቡበት ሰልፍ ቦታ ላይ በትምህርት ቤቱ ትብብር ያው ግንዛቤዎችን እየፈጠር ነው ያለን ከትራፊክ ፖሊስ አባላት ጋር በመሆኑ ማለት ነው። ግን ከትምህርት ቤት እንደወጣን እኛ እንሰራለን፣ እናሻግራለን። እነሱ ልክ ጭር ሲል እኛ ወደ ቤት እንሄዳለን። ውጭ ወተን ስናስተባብር ያው እኛ እንትን ስናቆማቸው የሚሉን ነገር እየሰሙ እናሻገራቸዋለን። እዚህም ሲገቡ ከዛም አስተባብረን ጭር ሲል ነው ወደዚህ ምንገቡ ውጭ ከትምህርት በኋላም ስንወጣም እዚህ እንደዚህ የማስተናበር ስራን እንሰራለን። የተማሪ ትራፊክ አስተባባሪዎች በትምህርት ቤቶቻቸው አካባቢ የተጣለባቸውን ኃላፊነት ለመወጣት ተግባራቸውን በሚያከናውኑበት ወቅት አብዛኞቹ አሽከርካሪዎች ታዛዥ በመሆን ለልጆቹ ተገቢውን ክብርና ድጋፍ ይሰጣሉ። ሆኖም ግን አንዳንድ ስነ ምግባር የጎደላቸው አሽከርካሪዎች ንቀት በማሳየት እምቢተኛና እብሪተኛ እንደሚሆኑ ተጠቅሰዋል። በተማርኩት መንገድ አስቁሜው እኔን ትቶ አንድ ደከም ያሉት አሮጊት ነበሩ። እሳቸውን ሊገጫቸው እግራቸው ጋር ቆመ። ከዛ እንዴት እንደዚህ በዚህ ፍጥነት ትነዳለ እያስቆምኩ አይደለ ወይ ስለው የማይሆን ስድብ፣ በቃ የሚያስጠላ ስድብ ተሳደበ። ከዛ እንዴት እንደዚህ ትላለ፣ እኔ እኮ የዚህ ጋር ህግ እያስከበርኩ እያገለገልኩ ነው ያለው ስለው ወርዶ አቁሞ መኪናውን መቶ ደበደበኝ። አንዳንድ የስነ ምግባር ግድፈት ያለባቸው አሽከርካሪዎች የእነሱን ትእዛዝ የማያከብሩ አሉ። በተገኘ አማራጭ እኛ እየገለጽን ያለ ነው። እያስተናበረ የነበረውን ተማሪ በፍጥነት በተሽከርካሪው በፍጥነት ነበር እየመጣ የነበረው። ቁም ብሎ ሲለው ለመቆም ፈቃደኛ ሳይሆን ቀርቶ ተሽከርካሪው
ራቅ ብሎ ካቆመ በኋላ ወደ ተማሪ ትራፊኩ በመምጣት የድብደባ ወንጀል የፈጸመበት ሁኔታዎች በቅርቡ አስተናግደናል። ክፍለ ከተማችን ላይ ይህንን የድብደባ ወንጀል የፈጸመውን አሽከርካሪ በቁጥጥር ስር በመዋል ለሚመለከተው የፍትህ አካል እኛም ሳይውል ሳያድር ከትራፊክ ማኔጅመንት ኤጀንሲ ጋር በጋራ በመሆን አሳልፈን ለህግ የሰጠንበት ሁኔታ አለ። ትምህርት ቤቶች አካባቢ የሚደርሰውን የትራፊክ አደጋ ለማስቀረት መምህራን ለተማሪዎቻቸው በየጊዜው ስለ አደጋው አስከፊነት በመናገር ሊያነቋቸው ይገባል። በተለይም የትራፊክ ክበብ ተጠሪ መምህራን ስሙን ብቻ ሳይሆን ክበቡ የተቋቋመበትን ዓላማ ለማሳካት ጥረት ማድረግ ይጠበቅባቸዋል። የኒው ኤራ የመጀመሪያ ደረጃ ትምህርት ቤት የትራፊክ ክበብ ተጠሪ መምህር አቶ ዳኜ ደስታ በትምህርት ቤታቸው ኃላፊነታቸውን እየተወጡ ስለመሆኑ ይናገራሉ። ረጅም ጊዜ በዚህ ክበብ ውስጥ ሳገለግል ቆይቻለሁ። ዛሬ አሁን ደግሞ በኒው ኤራ ትምህርት ቤት ውስጥ የሰለጠናቸውን ተማሪዎች በማስተባበር የዩኒፎርም በመላበስ የትራፊክ ስራዎችን በሚገባ እንዲሰሩና እንዲከታተሉ ጥረት እያደረግን ነው። በመንገድ ላይ የሚደረገውን እንቅስቃሴ የተማሪዎቹ ትራፊክ ረዳት የተማሪ ትራፊኮች በሚገባ እያካሄዱት ነው። መንገድ ላይ ሰው ተማሪዎችና እግረኞች ሲያቋርጡ አስፈላጊውን ትብብር እያደረጉላቸው ይሰራሉ። እንደገና በትምህርት ቤታችን ውስጥም ተማሪዎች የራሳቸውን ግንዛቤ እንዲያደርጉ በሰልፍ ላይ ስለ ትራፊክ ሁኔታ በተመለከተ እግረኞች ምን ማድረግ እንደሚገባቸው፣ እግረኞች አብዛኛውን ጊዜ በግራ በኩል ይዘው መጓዝ እንደሚገባቸው ደጋግመን በሰልፍ ላይ እናስተምራቸዋለን። ከእኛ ጋርም በመተባበር የመደበኛ ትራፊኮች መጥተው በ15 ቀን በ12 ቀን እንደዚሁ በሚመቻቸው ሰዓት እየመጡ የትራፊክ ትምህርት ይሰጡናል። ግንዛቤ እያደረጉን እየተከታተሉን በእኛ ትምህርት ቤት እስካሁን ምንም አይነት የትራፊክ አደጋ የደረሰ ነገር የለም። የሰውን ልጅ ሕይወት በድንገት የሚቀማውን የትራፊክ አደጋ ለመከላከል በተለይም ትምህርት ቤቶች አካባቢ የተጀመሩ ስራዎች መጠናከርና የበለጠ ትኩረት ተሰጥቷቸው መሰራት ይኖርባቸዋል በሚል የማጠቃለያ ሀሳብ የዛሬውን ፕሮግራም በተከታዩ መልእክት አበቃን። ሰላም። ትምህርት ቤት አካባቢ የሚያስጠነቅቁ ምልክቶች ይተከላሉ። ስለዚህ አሽከርካሪዎች እነዚህን ምልክትና ማመልከቻዎችን አይተው ተማሪዎች በሚኖሩበት አካባቢ ላይ ፍጥነታቸውን ቀንሰው በዝግታ ማለፍ አለባቸው ማለት ነው፣ አደጋ እንዳይደርስ። በተመሳሳይ በእግረኞችም በኩል መደረግ የሚገባው ያው የመንገዱን ሁኔታ አይቶ የተሽከርካሪዎችን ርቀት አይቶ መንገዱን በስነ ስርዓት ማቋረጥ ነው። የእግረኛ ማቋረጫ ዜብራ ያለበት አካባቢ ሁሉም እግረኞች ማቋረጥ ያለባቸው በእግረኛ ማቋረጫ ዜብራ ላይ ነው ማለት ነው። አሽከርካሪዎች ከተማ ክልል ውስጥ በተለይ ከተማ ክልል ውስጥ የገበያ ቦታዎች ላይ ፍጥነትን በመቀነስ ቅድሚያ መስጠት ለሚገባቸው ለእግረኞች ቅድሚያ በመስጠት ትምህርት ቤት፣ የእምነት ተቋም፣ የሕክምና ተቋሞች ላይ የገበያ ቦታዎች አካባቢ ጋር ፍጥነትን በመቀነስ ማሽከርከር አለባቸው የሚል ሀሳብ ነው ያለኝ። ሹፌሩ ጥንቃቄ አድርጎ ህብረተሰቡ ጥንቃቄ ካላደረገ ችግር ሊደርስ ይችላል። እንደዚሁም ደግሞ ህብረተሰቡ ጥንቃቄ አድርጎ ሹፌሩ ጥንቃቄ ካላደረገ ጉዳት ሊደርስ ይችላል። ለዛ ሁለታችንም ሁለቱን ጎን ጥንቃቄ ቢያደርግላለሁ። Sakın sakın kaskas.